በነዳጅ የችርቻሮ መሸጫ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው ባለፈው ሳምንት ነበር። ሚኒስቴር መስሪያ ቤቱ ባወጣው መግለጫ እንዳመለከተው የቤንዚን ዋጋ ቀድሞ ይሸጥበት ከነበረው 31 ብር ከ74 ሳንቲም ወደ 36 ብር ከ80 ሳንቲም ከፍ ሲል፣ በሊትር 28 ብር ከ98 ይሸጥ የነበረው ናፍጣ ደግሞ በአዲሱ ዋጋ ማስተካከያ በ35 ብር ከ43 ሳንቲም እንዲሸጥ ተወስኗል። የዋጋ ጭማሪው ኬሮሲን፣ ከባድና ቀላል ጥቁር ናፍጣ እንዲሁም የአውሮፕላን ነዳጅ ጭምር የሚመለከት ነው። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሀሰን መሀመድ ከዚህ በፊት ለአሜሪካ ድምጽ በሰጡት ቃል የኢትዮጵያ መንግስት በሐምሌ ወር የነዳጅ ማስተካከያ እንደሚያደርግ ገልጸው ነበር። በማስተካከያው መሰረት በሀገሪቱ ካሉ 1.4 ሚሊዮን ተሽከርካሪዎች መካከል ለህዝብ ግልጋሎት የሚሰጡ 300 ሺህ ተሽከርካሪዎች ብቻ የነዳጅ ድጎማ ተጠቃሚ እንደሚሆኑና ቀሪዎቹ 1.1 ሚሊዮን የሚሆኑ ተሽከርካሪዎች ግን ቀስ በቀስ ነዳጅን በዓለም ገበያ የሚገዙበት አቅጣጫ መቀመጡን አስታውቀው ነበር። እስከ ሐምሌ ድረስም ሁሉም ተሽከርካሪዎች የድጎማ ተጠቃሚ እንደሚሆኑ ተናግረው ነበር። ይሁንና ሐምሌ ከመድረሱ በፊት የነዳጅ ዋጋ ጭማሪ ተደርገዋል። ለመጨረሻ ጊዜ ዋጋ ማስተካከያ በተደረገበት የታህሳስ ወር ቤንዚን በሜትሪክ ቶን 870 የአሜሪካ ዶላር እንዲሁም ናፍጣ በሜትሪክ ቶን 730 የአሜሪካን ዶላር ይሸጡ እንደነበርና አሁን ግን የእነኚህ ምርቶች ዋጋ ቤንዚን በሜትሪክ ቶን 1028 እንዲሁም ናፍጣ ደግሞ 1138 ዶላር በሜትሪክ ቶን እየተሸጡ መሆናቸውን ነው ያመለከተው። ይህ ደግሞ በነዳጅ ማረጋጊያ ፈንድ በአማካይ ወደ ተጠቃሚ መተላለፍ የነበረበት 10 ቢሊዮን ብር ጉድለት እንዲመዘገብ ማድረጉን አስረድቷል። አሁንም ቢሆን የነዳጅ ውጤቶችን የመሸጫ ዋጋ 85% ጫና መንግስት መሸከሙንና ይህ ባይሆን ኖሮ በሚያዝያ ወር የቤንዚን መሸጫ ዋጋ 66 ብር ከ75 ሳንቲም እንዲሁም ናፍጣ ደግሞ 73 ብር የሆኑ እንደነበር የሚኒስቴር መስሪያ ቤቱ መግለጫ ያስቀምጣል። በእርምጃው መነሻና አግባብነት ላይ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማን አናግረናቸዋል። እንግዲህ መነሻው የሚመስለኝ በተለይ ይሄ ከራሽያና በዩክሬን እየተካሄደ ባለው ጦርነት ምክንያት የዓለም የነዳጅ ዋጋ በከፍተኛ ሁኔታ እየጨመረ እንደሆነ ይታወቃል። በዚህም ዋናው መንስኤ ራሽያ የነዳጅ አቅራቢ ከሚባሉት መጀመሪያውን ተርታ አንደኛ ደረጃ የምትይዝ ሀገር ናት እና በዛ ምክንያት ዋጋው በዓለም ደረጃ ጨምሯል። ሀገሪቷ ደግሞ ከውጭ የምታስገባው ምርት ስለሆነ በማስገባት ሂደቱ ላይ የመንግስት ወጪ በከፍተኛ ደረጃ መጨመሩ ይታወቃል። ማስገባቱ ለዛ ይመስለኛል መጨመሩ። መንግስት ዋጋ ንረቱን ለማረጋጋት የመደበው በጀት ላይ እስከ 10 ቢሊዮን ብር ጉድለት ተከስቶ ዋጋ ለመጨመር መገደዱ ቢናገርም ፕሮፌሰር መንግስቱ ግን የነዳጅ ውጤቶች ዋጋ ጭማሪ አሁን በልዩ ልዩ ምርቶች ላይ የሚታየውን የዋጋ መናር የሚያባብሰው ከመሆኑ አንጻር ውሳኔው ትክክለኛውን ጊዜ እየጠበቀ አይደለም ሲሉ ተችተዋል። እንግዲህ አሁን በአጠቃላይ እንደው ሲታይ ገሪቷ በድጎማ ተጠቃሚው ትስጥ የሚለውን የሚደገፍ አይደለም። በድጎማ ሁሌ መኖር የለበትም። ድጎማ በተለያየ ጊዜ ቀስ በቀስ መነሳት አለበት። ግን አሁን ያለንበትን ጊዜ ህዝቡ እየተማረረበትን ያለውን የዋጋ ግሽበት ስንመለከት ይሄ ድጎማ ለማንሳት የተጀመረው ጥረት ጊዜውን የጠበቀ አልመሰለኝም። እኔ ዋጋ ግሽበቱን የሚያባብሰው ይመስለኛል። የነዳጅ ዋጋ መጨመር ሌሎች ምርቶችም ላይ በከፍተኛ ሁኔታ ስለሚንጸባረቅ የሌሎች ምርቶችን የምግብ ዋጋን ጨምሮ የተለያዩ ምርቶች ላይ ዋጋ ስለሚጨምር ተጽዕኖ የጎላ ይሆናል። ምናልባት ጊዜውን የጠበቀ አልመሰለኝም። በተወሰነ ደረጃ የዋጋ ግሽበቱ የሚረጋጋበትን ሁኔታ ጠብቆ ግን በሂደት ማንሳት ይገባ ይሆናል። ለጊዜው እንግዲህ አገሪቷ ለነዳጅ የምታወጣውን ወጪ በተወሰነ ደረጃ ዋጋውን በመጨመር ከበር በማድረግ የመንግስትን ጫና በተወሰነ ደረጃ እንዲቀንስ ይመስላል። ግን በሌላ በኩል ደግሞ መንግስት ላይ የሚኖረውን ጫና ከህብረተሰቡ የሚፈጠረውን ጫና በዋጋ ግሽበቱ መባባስ ምክንያት የሚፈጠር ጫና መኖሩንም ጎን ለጎን ማየት አስፈላጊ ነበረ ብዬ አምናለሁ። መንግስት በዚህ ረገድ የሚለው ለድጎማ ያል ካዘጋጀሁት በላይ እላፊ 10 ቢሊዮን ብር መጣቢና ከአቅም በላይ ስለሆነ ነው የሚል ነገር አላቸው። ስማ መንግስት ከፍተኛ ሁኔታ እየደጎመው እንደሆነ ይታወቃል። ከሌሎች ሀገሮች ነዳጅ ዋጋ አንጻር ዝቅተኛ ነው የሀገራችን ዋጋ። ጊዜው አይደለም ከማለት ውጪ ድጎማ መነሳቱ ትክክል ነው። መንግስት ብዙ ወጪ ዳርጓል፣ ብዙ ጫና ዳርጓል። በተለይ ደግሞ አሁን የውጭ ምንዛሬ እጥረት ባለበት ሁኔታ ውስጥ ስላለን ጫናው ትልቅ ነው። ግን ደግሞ የሚያስከትለው ተጽዕኖ መልሶ መንግስት ላይ በሌላ በኩል ጫና ያሳድራል። በህብረተሰቡ የመጣውን ሮሮ ዋጋ ንረት ምክንያት ማለት ነው። የንግድና ቀጠናዊ ትስስር ሚኒስቴር የዋጋ ማስተካከያ ያደረገበት መግለጫ ላይ የነዳጅ ውጤቶች ዋጋ ማስተካከያ መነሻ በማድረግ በሌሎች ምርቶች ላይ ያለ አግባብ ዋጋ የሚጨምሩት ላይ እርምጃ ወስዳሉ ቢልም ፕሮፌሰር መንግስቱ ከተማ ግን እርምጃው ውጤታማ ይሆናል የሚል እምነት የላቸውም። እኔ ውጤታማነቱን በጣም እንጠራጠራለሁ። ቁጥጥር የሚለው ነገር በአጠቃላይ
ከባድ ነው የሚሆነው የትኛውን ተቆጣጣሪ ትችላለህ የሚለው ኢምፕሊመንት ማድረጉ በጣም ከባድ ነው። ምንም እንኳን ቆጣጣራለሁ ብሎ እንደዚህ አይነት የተዘጋጁ ግኖችን የማስፈራራት አይነት እንትን ቢኖርም መቆጣጠሩ ግን ከባድ ነው። ለመቆጣጠር የሚወጣው ጊዜ ደብረት ዋቴበር ከሚደረገው የዋጋ ጭማሪ ወይም ቅናሽ አንጻር ስታይ እኔ ውጤታማነቱን እጠራጠራለሁ። በአሁኑ ሰዓት ክልሎች ከከተማ ወደ ሌላ ከተማና በከተማ ታክሲ አገልግሎት ላይ የታሪፍ ማሻሻያዎችን እያደረጉ ናቸው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።